በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህንን ያውቃሉ የተሰኘው ይህ ተከታታይ ትምህርት በእምነትና በማህበራዊ ሕይወትም ጭምር በብዙሃኑ ዘንድ ጎልተው የማይታወቁ ቃላትን፣ ሕግጋትን፣ ሥርዓታትንና አባባሎችን የምንተረጉምበትና የምናውቅበት መድረክ ነው። ሲያቀብሉና ሲቀበሉ ቅዱስ ሥጋውንና ክቡር ደሙን የሚያቀብሉ ካህናት ለሚቀበሉ ጾታ ምእመናን ሁሉ ስለሚያቀብሉት ቅዱስ ሥጋና ክቡር ደም እንደሚከተለው የአምላካችንን ቸርነትና የድኅነት ሥራ በሚመሰክሩ ኃይለ ቃላት በአዋጅ እንዲያስረዱ ወይንም ምስክርነታቸውን እንዲሰጡ ግድ አለባቸው። እርሰዎም ቅዱስ ሥጋውንና ክቡር ደሙን ሲቀበሉ አዋጁን ሰምተው መልእክቱን ወይንም አዋጁን ተረድተው በሥርዓቱ መሠረት አሜን ወይንም ይሁን ይደረግ በማለት እንዲቀበሉ ሃይማኖታዊ ግዴታ አለበት። በመቅደስ ውስጥ በካህናት መካከል የሚደረግ የቅዱስ ቁርባን ሥርዓት ካህኑ ቅዱስ ሥጋውን በመቅደስ ውስጥ ለካህናት ሲያቀብል በጌታ ቅዳሴ ወይንም በቅዳሴ እግዚእ ሥጋሁ ለእግዚእነ ኢየሱስ ክርስቶስ ለቀድሶ ሥጋ ወነፍስ ወመንፈስ ወይንም በአማርኛ ሥጋንና ነፍስን ደመነፍስንም ለማክበር የሚሆን የጌታችን የኢየሱስ ክርስቶስ ሥጋ ይህ ነው ይላል። በሐዋርያት ቅዳሴ ወይንም በቅዳሴ ሐዋርያት ህብስተ ሕይወት ዘወረደ እምሰማያት ቅዱስ ሥጋሁ ለክርስቶስ ወይንም በአማርኛ ከሰማይ የወረደ የሕይወት ህብስት የሚሆን የክርስቶስ ክቡር ወይንም ቅዱስ ሥጋ ይህ ነው። በሊቃውንት ቅዳሴ ከቅዳሴ ሐዋርያትና ከቅዳሴ እግዚእ ሌላ በሆኑት ቅዳሴያት ማለት ነው። ሥጋሁ ለአማኑኤል አምላክነ ዘበአማን ዘነስአ እምእግዝእተ ኩልነ ማርያም ወይንም በአማርኛ ከሁላችን እመቤት ከማርያም የነሳው እውነተኛ የሚሆን የአምላካችን የአማኑኤል ሥጋ ይህ ነው ሲል ተቀባዩ ወይንም ቆራቢው አሜን ይላል ወይንም እያለ ይቀበላል ወይንም ይቀበላሉ። ንፍቁ ወይንም ሁለተኛው ካህን ክቡር ደሙን ለካህናቱ ማለትም ለዲያቆናቱ ሲያቀብል ዝንቱ ጽዋ ሕይወት ዘወረደ እምሰማያት ክቡር ደሙ ለክርስቶስ ወይንም በአማርኛ ይህ የሕይወት ጽዋ ከሰማይ የወረደ የክርስቶስ ክቡር ደሙ ነው ሲል ተቀባዮቹ ዲያቆናት አሜን ወአሜን ወይንም በእውነት ይሁን ይደረግ እያሉ ይቀበላሉ። ዲያቆኑ ክቡር ደሙን የያዘውን ጽዋ ከሁለተኛው ካህን ወይንም ከካህኑ እጅ ሲቀበል ጽዋ ሕይወት እትሜጦ ወስመ እግዚአብሔር እጽየውእ ወይንም በአማርኛ የሕይወት ጽዋን እቀበላለሁ የእግዚአብሔርንም ስም እጠራለሁ ይላል። ከመቅደስ ውጭ በሚያቆርቡ ጊዜ የካህናት አዋጅና የሚቆርቡት ጾታ ምእመናን ተሰጦ ወይንም መልስ ካህኑ ወይንም አንደኛው ካህን ቅዱስ ሥጋውን ሲያቀብል ከማቀበሉ በፊት ዝንቱ ውእቱ
ስጋሁ ለክርስቶስ ዘተውህበ በእንቲ አነ ወይንም በአማርኛ ስለ ኃጢአታችን የተሰጠ የክርስቶስ ስጋው ይህ ነው ይላል። ተቀባዩ ጾታ ምእመን የሚቆርበው ማለት ነው መናገር የሚችል ከሆነ ራሱን ዝቅ አድርጎ አሜን ሲል ቅዱስ ስጋውን ያቀብለዋል። የክርስትና አባቶችና እናቶች ራሳቸው መልስ መስጠት ለማይችሉ የክርስትና ልጆቻቸው አሜን ይላሉ። ዲያቆኑ ወይንም አንደኛው ዲያቆን ክቡር ደሙን ሲያቀብል ከማቀበሉ በፊት ዝንቱ ውእቱ ደሙ ለክርስቶስ ዘተክወ በእንቲ አነ ወይንም በአማርኛ ስለኛ የፈሰሰው የክርስቶስ ደም ይህ ነው ይላል። ተቀባዩ ወይንም ቆራቢው ወይንም ቆራቢዋ መናገር የሚችል ወይንም የምትችል ከሆነ ራሷን ወይንም ራሱን ዝቅ አድርገው አሜን ስትል ወይም ሲል ወይንም ሲሉ ዲያቆኑ ክቡር ደሙን ያቀብላቸዋል። የክርስትና አባቶችና እናቶች ስለ ሕፃናቱ አሜን ይላሉ። ቅዱስ ሥጋውንና ክቡር ደሙን የሚቀበሉ ጾታ ምእመናን ሁሉ ቅዱስ ሥጋውን ሲቀበሉ አንድ ጊዜ፣ ክቡር ደሙን ሲቀበሉ ሁለት ጊዜ፣ በድምሩ ሦስት ጊዜ አሜን በማለት ይቀበላሉ። ምንጭ መጽሐፈ ቅዳሴ ገጽ 125 እስከ 128 እና የሥርዓት መጽሐፍት።